Sheger Info. ዓለም ላይ ያሉ ሀገራት በሙሉ ይብዛሚነስም የየራሳቸው አደባባዮች አሏቸው። ለፍሲልም የክልል ከተሞች ሳይቀሩ ትዕይንተ ህዝብ የሚያካሂዱበትም ሆነ ሌሎችን መሰል ነገሮች የሚከውኑባቸው አደባባዮች እንዳሏቸው ይታወቃል። በሀገራችን ታሪክ ውስጥ ትዕይንተ ህዝቦችን በማስተናገድ ደረጃም መስቀል አደባባይን የሚስተካከለው አንዳችም ቦታ የለም። መስቀል አደባባይ ከንጉሱ መውደቅ በኋላ ወታደራዊው የደርግ መንግስት ሲመጣ አብዮት አደባባይ ብሎ ሲጠራው የከረመ ቢሆንም ህዝበ ክርስቲያኑ ደግሞ መስቀል አደባባይ በማለት መጥራቱን ቀጥሏል። አሁንም እንደዚያው እየተጠራ ይገኛል። መስቀል አደባባይ ብዙ ክንውኖችን በማስተናገድ ረገድ በጣም ይታወቃል። ሃይማኖታዊ፣ ፖለቲካዊ፣ ኪናዊና ስፖርታዊ እንቅስቃሴዎች በስፋትም ይከናወኑበታል። ከለውጡ በኋላም አደባባዩ ደረጃውን በሚመጥን መልኩ እንዲሰራ ታስቦ በመሰራት አሁን ላለው ደረጃ ላይ ደርሷል። ይህ በእንዲህ እንዳለ በማህበራዊ ድረገጾች ላይ ከሰሞኑ የረመዳን ጾም ከረመዳን ጾም ጋር ተያይዞ በመስቀል አደባባይ የኢፍጣር ምራሃ ግብር መታሰቡንና ከዚህ ጉዳይ ጋር እሰጣ ገባ መፈጠሩም ይታወቃል። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በዛሬው መሰናዷችን ትናንትና በአዲስ አበባ መስቀል አደባባይ የሆነውን ነገር በተመለከተ የምናደርሳችሁ ጉዳይ ኖረናል። ለመሆኑም ትላንትና በአዲስ አበባ መስቀል አደባባይ የሆነው ነገር ምንድነው? እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ከቆያችሁ የዚህን መረጃ ዝርዝር እንነግራችኋለን። ሸገር ኢንፎን ሼር፣ ላይክ፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰብ ያድርጉን። Sheger Info. ትናንት በአዲስ አበባ ከተማ መስቀል አደባባይ የጎዳና ላይ ኢፍጣር ለማድረግ ያሰቡ ሙስሊሞች ፈቃድ አልተሰጠም በሚል ምክንያት ወደ መስቀል አደባባይ እንዳይሄዱ መከልከላቸውና በህዝብ ሙስሊሙና በህግ አስከባሪዎች መካከለም አለመግባባት ተከስቶ እንደነበረ ይታወቃል። በማህበራዊ ሚዲያ ላይ በስፋት የተጋሩት ተንቀሳቃሽ ምስሎች ላይ እንደታየው ከሆነም ደግሞ ፖሊስ የተሰበሰበውን ህዝብ ለመበተን አስለቃሽ ጭስ ተጠቅሟል። ፈተኛ ቁጥር ያለው የሙስሊሙ ማህበረሰብ ተቃውሞን ሲገልጽም ተሰምቷል። በወቅቱ ከተሰሙት መፈክሮች መካከል በሀገራችን ሁለተኛ ዜጋ መሆን የለብንም፣ አደባባዩ የኛም ነው፣ ለጿሚ አስለቃሽ ጭስ ኢፍታዊ ነው የሚሉ የተቃውሞ ድምጾችም ተስተጋብተዋል። ባለፉት ቀናት በመስቀል አደባባይ ኢፍጣር የማድረግ እቅድ በማህበራዊ ሚዲያ ላይ ዋነኛም መነጋገሪያ አጀንዳ ሆኖ ሰንብቶ ነበር። ታዲያ ስለ ጉዳዩ እስካሁን ምን እየተባለ ነው? ሐላል ፕሮሞሽን የተባለው ድርጅት ታላቅ የጎዳና ላይ ኢፍጣር በኢትዮጵያ በሚል ከ5000 በላይ ህዝብ የሚታደምበት የኢፍጣር ዝግጅት በመስቀል አደባባይ ለማካሄድ ጥያቄ ማቅረቡን ገልጾ ነበር። ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በበኩሏ ለአዲስ አበባ ከተማ አስተዳደር ኢፍጣር ስነ ስርዓቱ በመስቀል አደባባይ ሳይሆን በአዲስ አበባ ስቴዲየም መከበር አለበት የሚል ይዘት ያለው ደብዳቤ ግንቦት 28 ቀን 2013 ዓ.ም ተምረት ጽፋ ነበር። አዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ የመስቀል አደባባይ ከመመረቁ በፊት ለሌላ አገልግሎት እንዳይውል የተገለጸ ስለሆነ ፈቃድ ጠያቂዎቹ በሚያቀርቡት መሰረት ተለዋጭ ቦታ ብቻ እንዲካሄድ ይፈቀድላቸው ብሎ ለአዲስ አበባ ፖሊስ ኮሚሽን ግንቦት 28 ቀን 2013 ዓ.ም ተምረት ደብዳቤ ጽፎ ነበር። የኢፍጣር ስነ ስርዓቱን ሲያዘጋጅ የነበረው ድርጅት እንደሚለው ከሆነ የመንግስት አካል የዝግጅት ቦታውን እንዲቀየር ጠይቋል። ድርጅቱ ግን የዝግጅት ቦታ መቀየሩ አግባብ አይደለም በሚል የኢፍጣር ፕሮግራሙን ለመሰረዝ ተገድጃለሁ ሲል በጻፈው ደብዳቤ ማስተውቋል። በሌላ በኩል ትናንት ምሽት የአዲስ አበባ ከተማ አስተዳደር ባወጣው መግለጫ ላይ የጎዳና ላይ የኢፍጣር ምራሃ ግብሩም በተሳካ ሁኔታ እንዲጠናቀቅ ከፍተኛ ጥረት ሳደርግ ቆይቻለሁ ሲልም ተናግሯል። የከተማ አስተዳደሩ የሀገሪቱን አጠቃላይ ሁኔታ ከግምት ውስጥ በማስገባት የአደባባዩን የመጨረሻ የግንባታ ስራዎች አለመጠናቀቃቸው እንዲሁም የቦታው ስፋትና እርዝመት ከታሰበው ታዳሚ አንጻር እንቅፋት እንዳይፈጠር በውስን አካባቢ እንዲካሄድ እንደ መፍትሄ ተወስዶ ነበር ብሏል። ጨምሮም ይህንን ለሌላ አላማቸው ለመዋል በማህበራዊ ሚዲያ ተገቢ ባልሆነ መንገድ እንዲራገብ እያደረጉ አካላት እንዳሉም አስተውለናል ሲል
ገልጿል። በዘንድሮ በተለያዩ ክልል ከተሞች በጎዳና ላይ የሚደረጉ የፍጥር ስነ ስርዓቶች በተለያዩ ቦታዎች በሰላማዊ መልኩ መከዳቸው ተቋል። በአዲስ አበባ፣ በደሴ፣ ባህር ዳር፣ ከሚሴ መሰል ምራ ግብሮች ከተካሄዱባቸው ስፍራዎች መካከል ጥቂቶቹ ናቸው። ታዲያ ይህ በእንዲህ እንዳለ የአዲስ አበባ ከተማ አስተዳደር የአዲስ አበባ ከተማ ምክትል ከንቲባ የሆኑት ወይዘሮ አዳነች አቤቤ ዛሬ ጧት በፌስቡክ ገጻቸው ላይ ረመዳን ክሪም ሲሉ አንድ ጽሑፍ አስፈረዋል። ውድ የከተማችን ሙስሊም ወገኖቻችን አሉ ከንቲባዋ፣ የኢትዮጵያ አደባባዮች የሁሉም ኢትዮጵያዊ አደባባዮች ናቸው። አብሮ አንድ ማዕድ በጋራ የተቋደሰም አደባባይ የኔ ያንተ ብሎ አይጣለም። ትናንት በጎዳናዎች ላይ ሊካሄድ ታስቦ የነበረው የአፍጥር ስነ ስርዓት ተስተጓጉሏል። ይህ የሆነው ወቅታዊ የደህንነትና የጸጥታ ሁኔታን ከግምት በማስገባት የቦታው ስፋትና ርዝመት ውስን እንዲሆን ባቀረብነው ሐሳብ አዘጋጅ ኮሚቴው ባለማመኑ ብቻ መሆኑን ግልጽ እንዲሆን እንፈልጋለን። የትላንት ምሽት ሁኔታ የሁላችንም ሰላምና ደህንነት እንዲጠበቅ አስፈላጊ ጥንቃቄ ለማድረግ የጸጥታ አካላት ጥበቃ ለማድረግ ብቻም የተንቀሳቀሱት እንጂ በፍጹም ያፍጥር ክልከላ አይደለም። በተለያዩ የከተማ አካባቢዎች ያፍጥር ስነ ስርዓት መካሄዱን አይተናልም ሰምተናልም። ይሁን እንጂ አንዳንድ ኃላፊነት የማይሰማቸው አካላት ይህንን ጉዳይ ወዳልተፈለገ አቅጣጫ ለመውሰድ በማህበራዊ ሚዲያ ላይ ሊያራግቡት ሞክረዋል። በዚህ ሁኔታ ላይ ሙስሊሙ ማህበረሰብ የተሰማውን ቅሬታ የገለጸበት መንገድ ጨዋነት የተሞላበትና ሰላማዊ መሆኑን ሊደነቅ ይገባል። ትላንት ለተፈጠረው ነገር በራሴና በከተማ አስተዳደሩ ስም ይቅርታ እጠይቃለሁ። በድጋሚም ረመዳን ክሪም ሲሉ ወይዘሮ አዳነች አቤቤ ይቅርታ ጠይቀዋል። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ሸገር ኢንፎን ሼር፣ ላይክ፣ ሰብስክራይብ፣ ኮሜንት በማድረግም ቤተሰብ ያድርጉን።